በስራ ፈጠራ እንዲሁም በቢዝነስ እንቅስቃሴ ሂደት ከሚያጋጥሙ ችግሮች መካከል የካፒታል፣ የመስሪያ ቦታና የማሽነሪ አቅርቦት እጥረት ይጠቀሳሉ። ከነዚህ መካከል የአዲስ ካፒታል እቃ ፋይናንስ አክሲዮን ማህበር ለስራ ፈላጊና በስራቸው የላቀ ውጤት ማምጣት ለሚፈልጉ ዜጎች የመስሪያ እቃዎች ግዢ በማከናወን ስራቸውን እንዲጀምሩና አላማቸው እንዲሳካ ጥረት ከሚያደርጉ ተቋማት አንዱ ነው። አቶ ታደሰ አለማየሁ የትንሳኤ ብርሃን የህትመት ድርጅት ባለቤትና ስራ አስኪያጅ ሲሆኑ የአዲስ ካፒታል እቃ ፋይናንስ ንግድ ስራ አክሲዮን ማህበር ማሽን ግዢ አገልግሎት ተጠቃሚ በመሆን ስራውን ማስፋፋቱንና ለሌሎችም የስራ እድል መፍጠሩን ይናገራል። አንድ የሲሊንደር ማሽን ገዝተው ነው የሰጡኝ፣ በብድር ማለት ነው። ሌላውም በራሴ የጀመርኩት ነው። ማሽኑ የተገዛ ወደ 500 ሺህ ብር አካባቢ ነው። ከዚያ ላይ እኔ 100 ምናምን አካባቢ ነው የከፈልኩት። ሌላውን በብድር ነው ወሰድኩት። የህትመት የሚሰራል እና ቅርጻ ቅርጽ ማውጫ ነው። አንዳንድ ቅርጾችን ምን መቦለቂያ ምናምን ይባላል። በህትመት ስራ ላይ በስራ ስጀምር የነበረኝ የሰራተኛ ብዛትም 2 ነው የነበረ። አሁን ግን ወደ 7-8 ሰራተኛ ደርሷል። ያው ለውጥ አለ። ሲሰራ ምንም አይልም፣ አቅም ይጠይቃል ስራው። ያው አቅምን ካጠናከርክ ስራው ውጤታማ ነው፣ ጥሩ ስራ ነው። እንደ አቶ ታደሰ አለማየሁ ሁሉ አቶ ወንድሜ ነህ ባዬ ዳቦ በማምረት ስራ የተሰማራ ሲሆን ለዚህ ስራ መነሻ የሆነው ደግሞ የአዲስ ካፒታል እቃ ፋይናንስ ንግድ ስራ አክሲዮን ማህበር መሆኑን ለአዲስ ቴሌቪዥን ተናግሯል። አዲስ ካፒታልን ያበደረ ማሽኖችን የገዙልን 4 ማሽኖችን የተገዙልን፣ አንድ ኦቭን፣ አንድ ክራንች፣ አንድ ስላይስ መቁረጫና አንድ ሚክሰር ወደ 1,370,000 ብር ስንጀምር በሶስት ማለት ከኔ ጋር 4ቱን የጀመርነው አሁን ግን ወደ 8 ደርሰናል። አሁን ወደ 8 ደርሷል። ጋጋሪዎች አሉ፣ ካሸሪዎች አሉ፣ ሹፌሮች አሉ። የአዲስ ካፒታል እቃ ፋይናንስ ንግድ ስራ አክሲዮን ማህበር የጉለሌ ክፍለ ከተማ ቅርንጫፍ ስራ አስኪያጅ አቶ ይስሐቅ አብርሃም ክፍለ ከተማው በማምረቻው ዘርፍ የተለያዩ ድጋፎችን እያደረጉ ሲሆን ባለፈው በጀት ዓመት ለ25 ደንበኞች ከ178 በላይ የመስሪያ ማሽን ግዢ መፈጸሙንና ለ250 ሰዎች የስራ እድል መፍጠሩን ተናግረዋል። እንግዲህ እኛ አጠቃላይ በማኒፋክቸሪንግ ዘርፉ፣ በኮንስትራክሽን፣ በአግሮ ፕሮሰሲንግ፣ በህትመት፣ በፕሪንቲንግም ዙሪያው በነዚህ አጠቃላይ በከተማ ግብርናውም ላይ ነው ድጋፍ የምናደርገው። ማኑፋክቸሪንግ ሲባል እንግዲህ በማሽን ደረጃ ስናይ ከ178 በላይ ማሽኖች አቅርቦት ለ25 ደንበኞች ከ178 ማሽን በላይ አቅርቦት ያደረግንበት በየዘርፉ በአልባሳት፣ በደረቅ ምግብ ዝግጅት፣ በቆዳ ማምረቱ፣ በህትመት ስራው በነዚህ ላይ ፋይናንስ ያደረግንበት ነው ያለው በዛኛው በጀት አመት። የአዲስ ካፒታል እቃ ፋይናንስ ንግድ ስራ አክሲዮን ማህበር ለደንበኞቹ ከ3-8 ዓመት ድረስ የሚከፈል የብድር የመስሪያ ማሽን ግዢ በመፈጸም እያቀረበ መሆኑንም ማህበሩ አስታውቋል።